ሎሊዮ ምብርና ይወርቅ ጌጥ ልብስ ማወጣ ለርብቃም ሰጣት የከበረ ስጦታም ለወንድሟና ለእናቷ ማቀረበ እርሱም ከርሶ ጋር ያሉት በሉ ተጡም ከዚያም አደሩ ማልዶም ተነሱ ወደ ጌታ ይሄድ ዘንድ አሰናብቶኝ አሉ ወንድሟና እናቷም በላተናይቱ አንድ 10 ቀን ያይል እንኳን ከኛ ጋር ተቀመጥ ተቀመጠችው ይበቃል አብነ ከዚያ ከዚያ ማለት ይላለች አሉ እርሱም እግዚአብሔር መንገደን አቅቶልኛል አታዘገኛል አቤልን ፊቱን ይውጣውን ስለታመሰልኝ ይዞረ አሁን ያገኝ እና እንዴት ይዘገየ ወደ ጌታ የትን አሰናብቱኝ አላች እነርሱ ብላቴናይቱን እንጠራና ከአፏ እንጠይቃለን ከይኩት አብነት እንጠይቆት ያላችሁን አላውቅም አቤልን ነው ስለዚህ እንጠይቃሏት እንጠይቃት እንጠይቃሏት እርብቃንም ጠርተው አብነትም ጠርተው ከዚህ ሰው ጋር ትሄጃለሽ ይበሉት ከዚህ ሰው ጋር ትሄጃለሽ ነው ያሏት እርሷ ሳታቅማማ ሄዳሏል ያለሻላት እሷ ይሄዳሏል ጌታቸውንም እርብቃን ሞግዝቷንም ያብራምን ሎሌ ሰዎችንም አሰናበቷቸው እርብቃንም መረቋት ይሄ ነው የተፈለገው አንቺ ጌታችን እንፋይላፋት ሁኚ ዘርሽም የጥላቶችን ደጅ ይብረሳሉና መረቋት ይላል ተመረቀች አሁን ቀጣዩን ፕሮግራም ወላጆች ወልበት እየሳሙ ይመረቃሉ ከዚያ በኋላ ቀጣዩ ፕሮግራም ይደረግና ይዘናቸው ይላል